በስተመጨረሻም FBI የ1.6 ቢሊዮን ዶላሩን የኢንስታግራም አጭበርባሪ ሰው ያዘው። ይህ ሰው ሃሽ ፓፕ ይባላል። ምናልባትም በሶሻል ሚዲያ ገጾቹ ላይ የግል ጄቶቹን ቅንጡ መኪናዎቹን ተደግፎ ረብጣ ዶላሮቹን እየበተነ ፖስት ሲያደርግ ተመልክታችሁ ይሆናል። ታዲያ ይህንን ሰው በኢንስታግራም ገጾቹ ለመጀመሪያ ጊዜ ለተመለከተ ሰው ዓለም ሞልታለት ገንዘቡን የሚያደርግበት የጠፋውና በራሱ ገንዘብ የሚምነሸነሽ ቢመስልም ነገርየው ግን የተገላቢጦሽ ነው። ሃሽ ፓፕ ለማመን በሚከብድ መልኩ በሶሻል ሚዲያ በተለይም በኢንስታግራም ከ1.6 ቢሊዮን የሚጠጋ የዩናይትድ አረብ ኤምሬትስ ድርሃም ገንዘብ በላይ በማጭበርበር በጥብቅ ሲፈለግ የነበረ ናይጄሪያዊ ሲሆን በዘመነና በተወሳሰበ ዲጂታል ወንጀል ሲፈለግ የነበረ ሚሊየነር ነው። ለመሆኑ ይህንን ወንጀል እንዴት ሊፈጽመው ቻለ? ያገኘውንስ ገንዘብ ምን ላይ ሲያውለው ነበር? በስተመጨረሻስ እንዴት በአስደናቂ መንገድ የኤፍቢአይ እጅ ላይ ሊወድቅ ቻለ የሚለውን አስገራሚ ታሪኩን እንካቸው ልንላችሁ ነውና ተከተሉን። ከዛ በፊት ግን ቪዲዮአችንን ላይክ ለቻናላችን አዲስ ከሆኑ ደግሞ ሰብስክራይብ በማድረግ እንጀምረው ላለው። ይህ ሰው እውነተኛ ስሙ ራሙን አባስ ሲሆን የሶሻል ሚዲያ ተጽዕኖ ፈጣሪና ራሱን ናይጄሪያ ውስጥ የሪል ስቴት ነጋዴ ባለሀብት በማለት የሚጠራ ሰው ሲሆን ራሙን የሶሻል ሚዲያውን ጨዋታ ጠንቅቆ እንዳወቀው በሚያሳብቅ መልኩ ከ2.5 ሚሊዮን በላይ ተከታዮችን ማፍራት የቻለ ሲሆን በ37 ዓመቱ በሚሊዮኖች የሚቆጠር ገንዘብ ያለው ዲታ ለመሆን በቅቷል። ታዲያ ይህንን ተቀዶ የማያልቅ የሚመስል ገንዘብ በመጠቀምም ቅንጡ የሆነውን የአኗኗር ሁኔታ አንድም ሳያስቀር በሶሻል ሚዲያ ላይ ያጋራል። ከመኖሪያ ቤቱ ከሚወስደው የግል ጄቱ ጀምሮ ደገፍ ብሎ ፎቶስ ከሚነሳባቸው 300 ሺህ ዶላር የሚያወጡት ፌራሪ መኪናዎቹ እንዲሁም እስከ 1 ሺህ ዶላር ድረስ በሚያወጡ ብራንድ አልባሳቱ ድረስ ይህ ቀረ በማይባል መልኩ ሁሉ የሞላለት ሀብታም ስለመሆኑ የሚያረጋግጡለትን ነገሮች በኢንስታግራሙ ላይ ያጋራ ነበር። እናም ይህ ተግባሩ የኋላ ኋላ የገዛ መቃብሩን እየቆፈረ መሆኑን ግን አልተረዳም ነበር። ታዲያ እንዴት ካላችሁ ወይ ደግሞ ነገር ወዲህ ነው። ሃሽ ፓፕ ገንዘቡን ያገኘው ሙሉ በሙሉ ህገወጥ በሆነ መንገድ ሲሆን ይህም ህገወጥ የገንዘብ ዝውውር ሲሆን የሚሰራውም የገንዘቡን ምንጭ በመደበቅ ከሆነ ሰው አሊያም ድርጅት አካውንት ወጥቶ ወደ ሌላ አካውንት እንዲገባ በማድረግ ነው። ሃሽ ፓፕና አጋሮቹም ያደረጉት ይህንኑ ነው። ትላልቅ ድርጅቶችንና የታወቁ ኢንቨስተሮችን እንዲሁም ባንኮችን ሐሰተኛ ኢሜሎችን ልከው በማጭበርበር ገንዘባቸውን እነሱ ወደ ከፈቱት አካውንት እንዲያስገቡ በማድረግ በሚሊዮኖች የሚቆጠሩ ዶላሮችን አጭበርብረዋል። ታዲያ FBI ግለሰቡን በቁጥጥር ስር ባዋለበት ወቅት በመኖሪያ ቤት ውስጥ ባገኘው አንድ ስልክና ኢሜል ውስጥ በመቶ ሺዎች የሚቆጠሩ ሐሰተኛ ፋይሎችን እንዲሁም ከሁለት ሚሊዮን በላይ የተጭበረበሩ አካላት አድራሻ ሊገኝ ችሏል። ሃሽ ፓፕ ኢላማ ያደረጋቸው ድርጅቶችና ግለሰቦች ሁለት አግሮችን ያካለሉ ሲሆኑ ወንጀሉ ዓለም አቀፋዊ ነው ማለት ይቻላል። በአንድ ወቅትም በኒውዮርክ የሚገኝን አንድ የህግ ተቋም ሐሰተኛ አካውንት በመክፈት ገንዘባቸውን ወደዛ አካውንት እንዲያስገቡ ካሳመነ በኋላ 923,000 ዶላር አጭበርብሯል። ይህ ብቻም አይደለም። ከአንድ የውጭ የፋይናንስ ተቋም 14.7 ሚሊዮን ዶላር የሚጠጋ ገንዘብ ወደ ሮማኒያ ባንክ አካውንት እንዲያስገቡ በማድረግ ገንዘቡን ወደ ራሱ አካውንት አዘዋውሯል። ከሁሉም የላቀ የነበረውን የማጭበርበር ሙከራ ያደረገው ደግሞ በአንድ ታዋቂ የእንግሊዝ ፕሪሚየር ሊግ የእግር ኳስ ክለብ 124 ሚሊዮን ዶላር የሚጠጋ ገንዘብ ወደ ራሱ ለማስገባት ቢሆንም ሙከራው ሳይሳካለት ቀርቷል። ይህ በስፋት እየተንሰራፋ የመጣው የሳይበር ወንጀል ታዲያ የኤፍቢአይንና መሰል ዓለም አቀፍ የወንጀል መርማሪ አካላት ራስ ምታት መሆን ከጀመረ ሰነባብቷል። ባለፈው ዓመት ብቻ ከ1.7 ቢሊዮን ዶላር በላይ ገንዘብ በሳይበር አጭበርባሪዎች እንደተሰረፈ መረጃዎች ይጠቁማሉ። ይህ ወንጀል ታዲያ ምንም ያክል ክትትል ቢደረግበትም ከጊዜ ወደ ጊዜ ስር እየሰደደ በመሄድ የበርካታ ንጹሃን የወንጀሉ ሰለባ በማድረግ ህይወታቸውን አመሰቃቅሏል። በርካቶችን ተከታትሎ ለመያዝ ያልተቻለ ቢሆንም እንደ ሃሽ ፓፕ ያሉትን ግን በከፍተኛ የምርመራ ጥበብ ለመያዝ ተችሏል።
هاشباب بستمج الرشال لبوليسوش فنج إساد أو بلدتوك أن بوست بادرقو تاك أمي مر رجي تنساسي هون كدرو جمرو حابتون إنك نتوان نانوارون بسوشال ميديا لأي بوست يما درق لم ديال لو يساو راسون بيليانرو كوشي ماستر بلو يميت أراو حاش بتول لدبت ألد يلدت كانون لجيت تادرقو لما أكبر بماسب ما أقارات كان بربت مر رجاو جي بقات دانيو تروت مدياس كباون وساي مر رجا ساسبو بسوشال ميديا يقارل በእለቱ ሲያጋራ ከዋለው ቅንጡ የልደት ውሎ በበለጠ የኤፍቢአይ መርማሪዎች ቀልብ የገዛው አብሮ የተለቀቀው የኢሜል አድራሻውና ስልክ ቁጥሩ ነበር። እነዚህንም ወሳኝ መረጃዎች በመያዝ ያደረጋቸውን ከፍተኛ ዋጋ ያላቸውን የህገወጥ ገንዘብ ልውውጦችን ካገኙ በኋላ እንደ አውሮፓውያኑ አቆጣጠር በ2020 ጁላይ ወር ሙሉ መረጃቸውን አጠናቅረው ሲዝናናበት ከነበረበት ዱባይ ከተማ አንጠልጥለው ወስደውታል። በመቀጠልም ወንጀለኛው ወደ አሜሪካ እንዲላከ ተደረገ በኋላ ቺካጎ በሚገኝ ማረሚያ ቤት እንዲገባ ተደርጓል። አጠቃላይ የሀብት መጠኑ ሲሰላም በጥሬ ገንዘብ 41 ሚሊዮን ዶላር ሲሆን 6.8 ሚሊዮን ዶላር ያወጣሉ ተብሎ የሚገመቱ 13 እጅግ ቅንጡ መኪኖችንም አሁን ላይ በኤፍቢአይ ተወርሰዋል። ከዚህ በኋላ ወደ ሎስ አንጀለስ ተወስዶ ወንጀለኝነቱ ከተረጋገጠ በኋላ ከ20 ዓመት ባላነሰ እስራት እንዲቀጣ ወስነውበታል። በየሶሻል ሚዲያው ላይ ሲያሳየው የነበረው የቅንጦት ህይወትም ዳግም ላይመለስ ከእጁ አፈትልኳል። ይህ የሳይበር ወንጀል አህጉራትን ያካለለና በሚሊዮኖች የሚቆጠሩ ዶላሮችን ያጭበረበረ ብሎም ብዙዎችን ኪሳራና ቀውስ ላይ የጣለ ዓለም አቀፋዊ ጉዳይ ነው። በመሆኑም ከሃሽፓብ ከ20 ዓመት ያላነሰ እስር ይገባዋል ለማለት ያስደፍራል። በድሮ ዘመን እንዲህ ያለ የሳይበር ወንጀሎች ብዙም ያልተለመዱ ነበሩ። ነገር ግን አሁን ላይ የቴክኖሎጂን መራቀቅና የሶሻል ሚዲያውን መስፋፋት ተከትሎ ነገሩ ስር እየሰደደና እለት እለት ተጭበረበርን ባዮች እየበዙ መጥተዋል። ይህንንም ተከትሎ ከእንደነዚህ አይነት ሁኔታዎች ብዙዎቻችን ትምህርት መውሰድ ያለብን ነገር አለ። ይህም ገንዘባችንን ከመስጠታችንና ወደ ሌላ አካውንት ለማስገባት ከመወሰናችን በፊት ቆም ብለን ማሰብ ይኖርብናል። እና ውድ ተመልካቾቻችን ቪዲዮአችንን እንደወደዳችሁ ታነጠራጠርም አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ላይክ ሼር ሰብስክራይብ በማድረግ የዛሬ ቪዲዮአችንን እናብቃ። ይህንንም ተከትሎ ከእንደነዚህ አይነት ሁኔታዎች ብዙዎቻችን ትምህርት መውሰድ ያለብን ነገር አለ። ይህም ገንዘባችንን ከመስጠታችንና ወደ ሌላ አካውንት ለማስገባት ከመወሰናችን በፊት ቆም ብለን ማሰብ ይኖርብናል። እና ውድ ተመልካቾቻችን ቪዲዮአችንን እንደወደዳችሁ ታነጠራጠርም አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ላይክ ሼር ሰብስክራይብ በማድረግ የዛሬ ቪዲዮአችንን እናብቃ።